አሁን በዚህ አይነት ነው ካንተ ጋር ይዛደርሽ ይመለሰው አውሪ አምስተኛ የቆቀር ላይ ነኝ ብሎ ነው አለቃቅሶ ብታይ ቶሎ ይደረስ ነው እንጂ ምን ላርገው ወይ ደና ሳይክል ይዘው መምጣት ነሽሽ ሰላም ነሽ ያለ እንዴ እንዴ ቁንጤ አይታችሁታለሁ ትፈርዳላችሁ ግን ኬት እ አረ መስረኛ ግድ ነው በላሉ ተቀልላል እንዴ ታርዛን ስማ ቆቀር በልቶ 36 ኪሎ ሜትር መንዳት አይከብድ አሳት በላለ ትጋብዘኛል ትጋብዘኛል እስቲ ፈገግ በል ትንሽ ቃስ ጀምረናል አርዛናች ማስክ ለምን እንደያዝከው አንዴ ቆይ ማስክ ለምን እንደያዝከው ቡሬ ካናችን አይደለም ምን እናችላለን እንታይክ በዚሁ ነው በዚህ እንደውም ቢይክ ግን በመኪና ነው ከመጠል ይላል ኮኔክ ምን ልትሆኚ ነው አንዴ እኔ ዛሬ ስፖርት ላይ ነው ያየው ነው እጄን እዛ ጋር እጄን ለምን ነው ማከለከላችሁ ለማቆጥ ጂኒ ዝጋዩ ናና አይዞ ደርሳል ትንሽ ነው ቀረሽ ደንሽ ደንሽ ምን ነው የሚፈጸም ወዲዛ ፈናጥቂም አስለምጂም ስለዋል አችልም ካልቀበጡ አይሰበሩ ነው የሚባሉ እና በርም ብቻ ቪዲዮ አለ ማለት ይወጣ ያን ሎ በጀት ነው ፍራንት ከተዋል እንደ ተለመደው በባዶ እግሩ ጉዟችንን ጀምረናል በጣም ታው ታው ዝም በላት ቆይ ቆይ እስቲ እንያት እስቲ ሞክሪ አረ ገጣ አይ በዚህ ጋር በዚህ ጋር በሱ ጋር ይችላል
አይ በስ ግን ለዚህ ግሬ ለብኝ እናንተ ስታይዛችሁ ትርኩ ማለት ነው ማሪ ደረሰ ለምን ነው አድቬንቸሪንግ ብቻ? አዎ አድቬንቸሪንግ ብቻ ነው። ምን ተፈጠረ? አልገባኝ። አሁን ደግሞ ጉዞ ወደ ቴዲ ወደ ፍላልከን ዋሻ ናለው ወሎ ዋሻ ብሏል እንግዲህ ያስረዳችኋል ራሱ ሰው ስለዚህ በስማ ዋሻ ብሎ ዝም ማለት ነው እንዴት የሚገርም ዋሻ ይዘን እንደመጣ በስማ ወጣም ያምባ ተጠብኝ እንግዲህ አንቺ ነሽ አካፈሽኝ አይመስል ሶቢያ አይደቀምሽ ታምሉና አይደቀምሽ ታኒ ባሮ አራቴ ዲልገለን ነው እዚህ ላይ ታረፈ እንትናን አይቷል አዳጎይት እንደምን ነው
ምን እንዳጋጠመኝ አታውቁም። አሁን ገና የተወለዱ ነው። ምሳ ተበላ? ያው ምሳ ከተባለ አይደል? ምሳ ከተባለ እናንተ ደግሞ ሰርዲን ከታችሁበታል። ተራሻም መኪናችን ጋር ደርሰናል። በነገራችን ላይ እየተስተናገደ ነው። ምን ይሄድ ነው? ተራሻ አዲስ አበባ ገብተናል። ምሳ ሊበላ ቃተኛ ማስተካከይ ነበር ማለት ነው። እና የጾም ነው። አልበላም ሌላ ዘዝልኝ አልበላም።